EthiopikaLink. እሺ ተመልሰናል ለኢትዮፒካሊንክን የመዝናኛ ምስት ጓድ ጉድ ዳዮቻችንን ልንጀምር ነው የምንቴ ደግሞ ከሙዚቃ ጋር የተያዙ ጉዳዮች ይነግረናል። እሺ ምንቴ። እሺ ባለፈው ማንስተን ነበር ከሳተላይት ሳይንሶች ጋር እንደዚህ አድርገንና ዛሬ ደግሞ በቀጣማችን ላይም ቴስት የሚባል የሙዚቃ ጣም እንዴት ነው ሊሰራ የሚችል ነው የሚጀምረው በራሱ አይምሯችን ልክ ሙዚቃ ከመስማትም ሳይኖር ሳንጀምር በፊት በጣም ደስ የሚሉ ሙዚቃዎችንና የሚያሳዝኑ ሙዚቃዎችን እንዲለይ ተደረጉት ሰርቷል ማለት ይሄ ሙዚቃ ሰምተው ማያውቁ በተለይ ያው አብዛኞቻችን ምን ሰማቻ አይነት ሙዚቃዎች ይሉ እንደሱ አይነት ሙዚቃዎች ሰምተው ማያውቁ ሰዎች ላይ ራሱ ተመክሮ በቃ ምን አይነት ስሜት እንዳለው መገመት ተችሏል ሙዚቃውን ሰምተው በቃ ወይ ደስታ የደስተኝነት ነው ወይ ሀዘን ነው የሚለው ማለት ነውና ምንድነው ሐሳቡ እንዲያውም ፊልሞች ላይ ስናይ ምን ስንደል በቃ ልክ ክላሲካሉን ስንሰማው ታቋለ ምን ሊመጣ እንደሚችል ቀጣይ ላይ አዎ ሚያስፈራ ከሆነ ሀዘን ከሆነ እንዲደስታ ሁሉንም ስሜት እንረዳዋለና ምናልባት ይሄኛል ሊሰማነው የሚችለው ከሙዚቃ ጋር በቃ አብረን አድርገናል አካባቢያችን በደንብ አለ ስለዛ የለመርነው ነገር የለም 10 ይምና እንዲ ሙዚቃ ፊልም ካየህ በኋላ ቀጣዩን መገመት አይከተም ኖቱን እንደዛ አይተም ማለት ነው ግን ያ ሰምተው ማያውቁት ሰዎችስ ወይ ደግሞ እኛ የለመርናቸው ሙዚቃ ሰምተው ማያውቁ ሰዎች እነት እንደዛ ስሜት የሚሰማቸው ከሆነ ያን ስሜት የሚሰሙ ከሆነ ሙዚቃ በራሱ ዋይር የተደረገ ነው አይምሯችን ውስጥ በቃ የተሰራ ነገር አለ የሚል ነው ሐሳቡና ምንድነው ያደረጉት እዛው ወደ ካሜሩን ነው የሄዱትና የተለያዩ ኮርዶች አሉ እንግዲህ ሙዚቃ ላይ ሜጀርና ማይነር ኮርድ እምንላቸው ማለት ነው ሜጀሮቹ የደስታ ስሜት ነው ሚፈጥሩት ከፍ ባሉ እንደዚህ ባሉ ከፍ ባሉ ቁጥር ማለት ነው ስንሰማቸው ማይነሮቹ ደግሞ ቀዝቀዝ ያሉት ያው ሀዘን ስሜት ያመጣሉ ማለት ነው ታዲያ ይሄ ካሜሩን ላይ ሄዱና ጫካ ላይ ያለ ትራይብ ነው እንዴ ከጫካው ተው ማያቁ ሰዎች ማለት ነው እና እንደዚህ ዘመናዊ ሙዚቃ የሚባሉትን ሰምተው ማያቁ ግን ራሳቸው የሚዝናኑበት ነገር ያላቸው ማለት ነው እና ሙዚቃዎችን አሰሟቸውና የደስተኛ ሰው ፊትና ከዛ ደግሞ የሐዘነ ሰው ፊት የለም እሱን አንድ ላይ አድርገው ሰጧቸው የትኛው ሙዚቃ ስሜት ለየትኛው ሰው ፎቶ ጋር ማሽ ያደርጋል ብለው ነው የጠየቋቸውና ሁሉም ሰዎች በማለት በሚቻል ሁኔታ በቃ አውቆታል የሐዘኑንም የደስታውንም በቃ ሜጀር ኮርድ የሚባለውን አውቆታል ማይነሩንም ደግሞ አውቆታል ማለት ነውና የደረሱበት ምንድነው መልመድ ላያስፈልገው ይችላል ብዙ ቁጥጥራቶች አብሮት ያው ይቀራሉ መስራት ያለበት ግን ይሄ በቃ ስንወለድ እንድናቀው ስሜቱ እንዲገባ ነው ማለት ነው ያ ነው የሚለውና በቃ ስላዳመጥ ነው አይደል ስንወለድ ደስተኛ የሚሆን አዘን ያለውን ሙዚቃ መለየት እንችላለን ማለት ነው ሌላው ፎርሙላ አለ ነው የሚሉት ለማስለቀስ ሙዚቃዎች ላይ ስሜቱ ውስጥ እንዲከት በቃ የሆነ ነገር ባሰብ ቁጥር ሙዚቃው ሲሰማው ራሱ እንዳያስለቅስ ላታርፍበት ትችላለህ በስሜቱ የበሙዚቃው በተጻፈው ስሜት ላይ ማለት ነው ነገር ግን በቃ ፎርሙላው በራሱ የሚሰጥ አይነት አለው ኖቶቹን ሲጽፋቸው ወይ እንዲ ሲቀምሯቸው የሚሰራ ነገር ማለት ነውና ያ ራሱ ሰዎች እንዲያዝኑ ወይ እንዲያለቅሱ ገፋፋቸዋለሁ ለዚህ እንደ ምሳሌ ነተስ በብዛት አሁን ምናቀው ሰሞን ላይ ኮሚል ነው ያዲል ሙዚቃ ነው ለምሳሌ ነተስ የሰውርትና ሳይኮሎጂስቶች ናቸው አይጠኑት ምንድነው ይሄ ፎርሙላ በሚለው አፖሲጎራ ይባላል በእንግሊዘኛው ሐሳቡ ምንድነው ኖቶች ከተጻፉ በኋላ እንግዲህ እንዴት እንደማስረዳው እንጃ ብቻ ኖቶች ላይ የሚገባ አይነት ነገር ነውና ልክ ቀስቀዝ ያለ በሚሄድ ዜማ ላይ ቶሎ ፒች መውጣት ወደ ላይ ከፍ ማለት መወርወር ማለት ነው እና ሆን ተብሎ ልክ የፈለገ ግጥሙ ራሱ ባያስለቅስ ምን ባይል ዜማው በራሱ ዜማነቱ ማለት ነው ያ ዜማቹ ተሄደና ቀስቀስ ያለሽ ተሄደና በአንዴ ወደ ላይ የመወርወር ነገር አለው ማለት ነው እና ይሄን ፎርሙላው በከታስቡበት የሚያስቁላ ግጥም ጽፈሽ በዜማውን እንደዛ ሰርተህ ማለት ነው ይሄን ነገር ፎርሙላ ተጠቅመ ቀስቀዝ ያረክ ካዜምክ በኋላ ወደ ላይ እንዲምትወረወር ከሆነ ይሄ በቃ ኢሞሽን ሲኖር ወደ ላይ ወርተሽ ከፍ የሚል ከሆነ ሰዎች ሳይፈልጉት በቃ በዛው ልክ ወደዛ ይሄዳል ነው ይሄ ማይነርና ቀድም ያለው ማይነርና ሜጀር ኮርድ ያላችሁ ይሉ ደስታና ሀዘን የሚለው ነውና ልክ በቃ አቀስቅዞ አቀስቅዞ እንዲ ከወሰደህ በኋላ ሀዘን ታይ ሳሙአል ላይክ ብላት ወከፍ ሲል ተወረውሯለች እንደዚህና በጣም ልክ ነው በጣም በብዛት አለው ነውና ስሜት ውስጥ ላገብ ይቆት ይችላል ወይ ደግሞ ስሜት አጋጥሞሽ ላይቅ ይችላል ነገር ይው ማለት ነው ሙዚቃ ላይ ያለው ግን በቃ ሜሎዲው በራሱ ወይ ደግሞ ዜማው በራሱ እንደዛ ስሜት ውስጥ እንድትገባ ያደርጋል ማለት ነውና ልክ ነው አይ ቢነዝር ነገር አለው እንደዛ አይነት ስሜት እኔም ቀዳሚ ተሰምቶኛል ፋና ላምሮስ ላይ እነት አንድ ሙዚቀኛ ያያዘመ
በቃ ወደ ላይ ሲሄድ በቃ ነዘረኝ ነው ማለት እና እነሱ ነው አለው አቅም ፈታው ልክ ነው እና እንደዛ ነው ሶስተኛው ሱስ ነው ሙዚቃ በራሱ እንደ ሱስ ነው በቃ ባለፈው ከሱስ ያለ ያያል እንዲ ብለን ነበር አይደል ከድረጋ እንደዚህ ማለት ነው በራሱ ግን ሙዚቃ ደግሞ ሱስ ሆኖ ተገኝቷል ሐሳቡ ምንድነው በቃ ያን የሆነ የሙዚቃን ስልት የመፈልግና ያን የሙዚቃ ስሜት ስናገኝ ሙዳችን የመቀየሩ ከዛ ከሙዳችን ጋር አስተሳሰባችን ነው ደግሞ ምን ሰጠው አስተያየት የለም እንደዛ እንዲቀየር ያደርጋለሁ ምንድነው ዶፓሚን እንዲለቀቅ ይደረጋለሁ ሙዚቃ ተሰማ ማለት ነውና በቃ ያ ስሜት እንዲረጋጋል ይሆን ይችላል ብቻ ወደ ሙድ እንድትገባ ያደርጋልና ምናልባት ራሱ ሌላ ጀነራ ወይ ደግሞ ሌላ ዘውግ ያለው ሙዚቃ ተሰማ ሊደብር ይችላል ሙዚቃነቱ ሙዚቃ ሆኖ ማለት ነው አሁን ለምሳሌ ሬጌ የሚሰማ በቃ ሬጌ የሬጌ ስሜት ሙዚቃ ፍቅር ያለው ሰው ሬጌ ሲሰማ ፈታ ሊል ይችላል ያንኑ ዜማ ወይ ደግሞ ያንኑ ግጥም ወይ ወደ ጃዝ ወስደ ወይ ወደ ካንትሪ ወይ ወደ በቃ ወደ ተለያየ ነገሮች ወስደ ብትሰጠው ደስታ ላይ ሰማው ይችላል ወይ ደግሞ ሙድ የመረበሽ ነገር አለ በቃ ሱስ ያስይዘው ማለት ነውና ከ ዜማነቱ ጋር በተያዘ ሰውነታችን የሚያስለምደው ነገር አለ ሁሌ የሚያገኘው ያንን የሙዚቃ ስልት ሲሰማ አርቲስትም ሁላ ይለካል ነው የሚሉት በጣም ለአንድ አርቲስት በጣም ትልቅ ፍቅር ሊኖር ይችላልና የሌላ ሰው ሙዚቃ የሚስፈን እሱ የሚስፈነው በቃ ድምጹን ስንሰማ ሰው የተለያየ ድምጽ አለ አይደል ሁላችንም ያንን ስንሰማው ያው ቅድም ያለው ዶፓሚን እንደዚህ የሚባለው የመለቀቅና ወደ ሙዳችን ውስጥ ወደ ስሜት ውስጥ ወይ ደስታም ከሆነ እንደውም አንዳንድ አሉ አይደል ለማዘን ስትፈልጊ መስማት የምትፈልጊ አይ እንትናን አድርግልኝ ወይ ብሬክ አፕ ላይ ሲሆኑ ምናምን እንትና ሙዚቃ እንደዚህ ስሜታቸውን በቃ ስሜታቸውን ሊገልጽላቸው የሚችል ማለት ነውና ከሱስነቱ ጋር ይገናኝና ከሙዚቃ አልፎ እስከ አርቲስቶቹ ድረስ የሚሄድ ነገር አለው ነው ሌላው ታዳጊ ያድሜ የሚባለው ክፍል ላይ ነው የሙዚቃ ፍላጎታችን ወይ ደግሞ የሙዚቃ ምርጫችን የሚወሰነው ነው እንዴ ታዳጊ የሚባለው 14 እና 15 እድሜ ላይ በቃ ወሰነን ጨርሰናል እንደው ከዛ በኋላ የተለያዩ አይነት ጀነራሎች ወይ ደግሞ ዘጎች ራሱ ቢመጡ ብዙ ላይ ሞቀን ይችላል በቃ ለምሳሌ አዎ እንችላለን ነውና እንደውም የሚሉት በእድሜ የከፋፈሉትና የ10ኛው አመት ላይ አሪፍ ሙዚቃና አሪፍ ያልሆነ ሙዚቃ የሚባለው የመለየት አቅም ይኖራል ይሄ ለማላገጥ የሚሰሩና ጀኒዩን የሚሆኑ ሙዚቃዎች ሁሉ በቃ ገብቶን ስሜቱን የመረዳት ነገር የለም እንደሱ ላይ እንደርሳለን ነው 10ኛው አመት ላይ በሰነ ስርዓት ማለት ነው ሁሉንም አይነት የሙዚቃ ስልቶች ከዛ በኋላ 12 ላይ ሙዚቃና ማንነታችንን እናያይዛለን እንዳ ቀደም እንዳለው ማለት ነው ሙዳችን እንደዚህ ገልጻላል ወደ ሶስተኛው ነገሮች ይገባሉ ይሄ ነው ይሄ የሙዚቃ ስልት ነው ደስ የሚለኝ ይሄ ብዙ እንተ ከስሜት ጋር አይሄድም እንደዚህ የሚለው ማለት ነው ከዛን ግን ልክ 14ኛው አመት እድሜያቸው ላይ ሲደርሱ ሙሉ ለሙሉ ወይ ሬጌ ነው ወይ እንደዚህ ነው ብለን ሙሉ ለሙሉ እንወሰናለን ነው የሚሉት ከዛ በኋላ ሙሉ 180 በቃ ላንዞን ይችላል ወይ ደግሞ ግልብጥ ብለን አንድ ሰው ቀዝቃዛ ሙዚቃ ሲወድ ነበር ወደ ሮክ የሚሄድበት ምንም አይነት ነገር የለም ነው ከዛ በኋላ ምናልባት መሃል ላይ እሱንም ምናልባት ነውላ ጥናቱ የሚለው ትንሽ የሆነ ፐርሰንት ወደዛ ልንሄድ እንችላለን እንጂ ልክ 14 እድሜ ላይ ሲሞላን የምንወደው የሙዚቃ ስልት እንወስናለን የሚሉት ማለት ነው። የመጨረሻው ከጊዜ ወደ ጊዜ ሙዚቃዎች በጣም ድምጻቸው እየጮኸ ወይ ደግሞ በቃ ከነበሩት ከ1950ዎቹ 40ዎቹ በኋላ በጣም ድምጻቸው እየጮኸና ላውድነስ የምንለውና ቴምፖ ፍጥነት የሙዚቃው ፍጥነት ሪትሙ የለም እሱ በጣም እየጨመረ ነው እየሄደ ያለው ነው ከጊዜ ወደ ጊዜ እያንዳንዱ አብዛኞቹ ሙዚቃዎች ሲሰሩ ማለት ነው። ሲቀጥል ደግሞ የፈጠራ ችሎታ 1950ዎቹና ከዛ በፊት በነበሩት ነው በብዛት ያለው አብዛኞቹ እየተሰሩ ያሉት እነዚህ ይሄ በቃ ዜማዎቹ ላይ ምናልባት ጩኸትን በመጨመር እና ደግሞ ቴምፖ ለውጥ ያደረጉ አዎ እንደዛ ያደረጉ ነው እየተጨመረ ያለው ነው። ይሄ ዘ ሚሊየን ሶንግ ዳታ ሴት የተባለ አልጎሪዝም የሰራው ጥናት ነውና ከ1955 ጀምሮ የተዜሙ ሙዚቃዎችን ነው ሰብስበው ጥናት ያደረጉባቸውና የመጮህ የኮርድ ፕሮግሬሽን ምን የሚባለው ቴምፖ ፍጥነት እና ደግሞ ኖት ዳይቨርሲቲ የዜማዎቹ ጻፉ ያላቸው ሜጀር ማይነር ኮርድ እንዲምን ነው ማለት ነው የሱ ዳይቨርሲቲ ጥንቶ ነውና የደረሱበት ድምደማ ከጊዜ ወደ ጊዜ በጣም ጮክ ያሉ ሙዚቃዎችን ይሄ አዲሱ ትውልድ
በቃ ወደዚህ ወደ ሚሊየን የሚጠጋ ይሄድ ያለው ቁጥር በጣም እየጮህበት ይሄድ እንዳለ ሙዚቃዎቹ ማለት ነው። ፍጥነታቸውም ደግሞ በጣም እየጨመረ ይሄድ እንደሆነ ቴምፖአቸው ሙዚቃዎቹ ማለት ነው። ባንጻሩ ደግሞ የፈጠራ ችሎታ ላይ ወይ ደግሞ ክሬቲቪቲ ላይ አሁን ላይ ቤቢ ቡመርስ እንላቸው ይሄ ጥሩታ ወጡት ሰዎች 70 እና 80 አመታቸው ላይ ያሉት ማለት ነው። እነሱ ሰዎች በጣም እንደሚበልጡና አብዛኛዎቹ የዜማ መወራረስ ያለ ሆኖ ግን በቃ ጩኸት የተጨመረባቸውና ፍጥነት ያለባቸው ዜማዎች ናቸው ነው የተባለውና በብዙ ሚሊዮን የሚሆኑ ሙዚቃዎችን ነው አናላይዝ ያደረጉት አልጎሪዝሙና እንደዚህ ነው አሁን ያለበት ሁኔታና ምን ናቸው በጣም ኢትዮጵያ